ማንሽ? አንተስ ማን? እስኪ ማንነትሽን አውቂ። አንተም መልያህን ንገረኝ። እኔ ግን በእኔነቴ ውስጥ እኔን ሳጣ ሁሉም ነገሬ ከኔ ቢወጣ ፍለጋ ጀመርኩ ራሴን ላመጣ። በሞራል መራቆቴ በምግባር መደህየቴ ግልጽ የሆነው ድክመቴ ተረዳሁት ከንቱነቴ። እናም ፈለግኩኝ ምላሽ የመገኛ ያድራሽ ጠየቅኩ አየሁ ሰማሁ የኔነቴ የማንነቴን ምላሽ አጣሁ። ምናብ ፈጥሬ ተመለስኩኝ የኋሊት ሸመጠጥኩኝ እኔነቴን እያደንኩኝ። እኔ ማን ነኝ? የማን ብቃይ? ማንነቴ የጠፋብኝ ግብሬ ጎልቶ የማይታይ እኮ ማን ነኝ ብዬ ሳቀልጠው ዋይታዬ ሰዎችን አገኘሁ ከወደኋላዬ። አቤት አሉ መልስም ሰጡን ጩኸቴን የሰሙ በእኔ ማንነት ራሴ መጥተው በመንፈሳቸው ይደሙ። ቀድመው ታዩ አቤት አሉኝ ቅድማያቴ ራሴን ማያ መመልከቻ መስታወቴ። ለእኔ ሀገር መስለው ታዩኝ ማንነቴን የሚገልጹ በምናቤ ያየኋቸው በማንነት የታነጡ ያን ጩኸቴን የሰማ ወንዳያቴ ቀደመና እንዲህ አለኝ ቀረበና በሚያሳብቅ ማንነቱ በግርማ ሞገሱ ከፊቴ ቆሞ በለበስኩት ልባሽ ዝተት እጅግ በጣም ተቀይሞ ታየኝ እሱም አየኝ አይኑን በደም አቅልሞ። ልጄ ስሚኝ ልንገርሽ አድምጪኝ ከልብሽ ሆነሽ አንድ የጆሮ ስጪኝ አንቺነትሽ ማንነትሽ ይኸውልሽ ማነኝ ስትይ የጠየቅሽው አሁን ፈልገሽ ያጣሽው ራስሽ ነሽ ያፈርሽው መሆን ትተሽ ያስመሰልሽው በብትቶ ይለወጥሽው እና ልጄ ማንነትሽ አንቺነትሽ ናት ኢትዮጵያ ሀገርሽ እሷ ውስጥ ነው ያለው መልስሽ ራስን መምሰል ነው ማወቅሽ። ልጄ ተመለሽ እችን ሀገር መስለሽ ራስሽን ይው ውብ ኢትዮጵያዊነት ከቶ ሳትበርዥ ይነግረኛል ልሰማለሁ ከፊቱ ቆሜ በአልባሳቱ በልሳኑ ንጽህነት ተገርሜ ደግሞ እኮ ልክ እንደ ልጁ ተጀንኜ እኔን ሳልሆን ሌላ ሆኜ ሴት አያቴ ቀጠለች እሷም ውብ ናት የደመቀች ራሷን ሆነ ያለፈች አለችኝ ምን ነው ልጄ ሀገሬ ላንቺ ያጣች ይመስል ቋንቋሽ ለምን ይበከል ግብርሽ ለምን ይሸንገል ልብስሽ ለምን ይሰቀል የውልሽ ልጄ ስልጣኔ መምሰልን አይመስለውም መምሰልም ስልጣኔን አይወክለውም ልብ ግዢ ልጄ ተመለሽ ወደ ደጄ እንቺ ማንነትሽ ይኸው አንቺነትሽ ተቀበይ ወዲያ ጣይና የለበሽው ምናምንቴ እንቺ ጥበቤን ልበሽ ተውበሽ ቁሚ ከፊቴ አለችኝ ሰማኋት አንደበታቸው አንድ ሆኖ ታይ ተመለሽ ሲሉኝ በትህትና የማንነት መንፈስ በልቤ ላይ ጸና እኔነቴን አገኘሁ ራሴን ሆንኩና። አመሰግናለሁ።